ስሜ ትዕግስት ኃይሉ ይባላል። የመድረክ ስሜ እግቱ ይባላል። ዘፋኝ ነኝ። ሁለት ነጠላ ዜማዎችን አሁን ለህዝብ አድርሻለሁ። በዛው ነው ታስተን ያለሁት። ልቤ ማላ እቻን ተምብሎ ማላ እቃው ተዋላ ራሱን ብዙ አታለላ። ሙያ ውስጥ የቆየሁበት ጊዜ 12ኛ ክፍል ያለሁኝ ነው። አማኑኤል ይልማ የሚባል ሙዚቀኛ አቀናባሪ በማግኘት መድረክ ላይ በመስራት ሳይሆን ስቱዲዮ ውስጥ የራሴን ስራዎች በሱ ግጥምና ዜማ ሙዚቃ ቀንብር መስራት የጀመርኩት። መድረክ ላይ ደግሞ የወጣሁት ወይም የሌሊት ክለብ ስራን ዛ በመስፈን ማቅረብ የጀመርኩበት ጊዜ ደግሞ ዩኒቨርሲቲ ሁለተኛ አመት እንደጨረስኩ አካባቢ ኦልሞስት ሶስተኛ አመት ማለት እችላለሁ ዛ ጊዜ ላይ ነው የጀመርኩት። እና ከዛ ጊዜ እስካሁን ድረስ አሁንም ድረስ ክለብ ሰራለሁ ጫውታለሁ። ወደዚህ ሙያ ውስጥ እንድገባ አደረጉኝ ብዬ እምጠቅሰው እንደዚህ አንድ አርቲስት የለኝም። በጣም ብዙ ናቸው። ከልጅነቴ ጀምሮ በብዛትኛ ሀገር ካሴት ይገዛ ነበር። ሁሉም ቤት አለ። በጣም ብዙ ካሴት ይኖራል። አልበሞች፣ የአርቲስቶች የተለያዩ አርቲስቶችና እነሱን በመስማት ነው ያደኩት እንደማንኛውም ኢትዮጵያዊና እነሱ ተጽዕኖ አሳድረውብኛል። ግን አላውቀውም ነበር። ዝም ብዬ በቃ ዘፈን ደስ እንደሚለኝ ነው ማለት እዛ ጊዜ ያለኝን ስሜት ለማስተዋወስ ሞክር ሳውቀው። ግን እያደኩ ስመጣ መስፈን እንደምችልም ሳውቀው ከዛ እንዴ ለምን ይሄንን አልሰራም የሚል ጥያቄ ከዛ ራሱ ካውስጥ ነው ገፍቶኝ የመጣው ፈንቅሎብኝ የመጣው። እዚህ ሙያ ውስጥ እንደገባ ያደረገኝ ራሱ ውስጥ ያለው ስሜት ነው እንጂ እንደዚህ የሆነ ሰው አይደለም። በጣም ብዙ አርቲስት እየሰማሁ ነው ያደኩትና እነሱ ናቸው ገፍቶኝ እዚህ ጋር ያደረስኩ። ነጻነቴ ሙዚቃው ሌላ ምንም አይደለም። የኔ ነጻነት አይደለም ሙዚቃ። ትንሽ ለየት ይላል። አሁን ልቤ ማላ ማላ የሚለው ቃል ራሱ ማላ መሆኑ ትንሽ ጥያቄዎችን አምጥቷል። ከዛ በኋላ ደግሞ 30 40 50 በሚል በመቀጠል ደግሞ መውጣቱ እሱ ራሱ ትንሽ ለየት ያደርጋል። እና ደግሞ በነጻነት እየሰራው መሆኑንም ትንሽ የማሳየት ነገር አለ ይገልጻል። ህዝቦች ጋር ያንን ስሜት ያመጣልና አዎ ነጻ ነኝ። ስሰራ በቃ ነጻ ነኝ። የተሰማኝን ነው ማውጣት የምፈልገውና ሁሉም ሰው ደግሞ እንደዛ የሚሰማው ይመስለኛልና ሰው የኔን ብቻ ሳይሆን ሙዚቃ ስትሰራ ወይም ደግሞ በአርት ውስጥ ስትሆን ያንተን ብቻ ሳይሆን የሰውም ነው የምትገልጸውና ስለዚህ እኔ የሁሉንም እየገለጽኩኝ ይመስለኛል። ገና ገልጻለሁ። ገና ይሄ ምንም አይደለም። ይሄ ለኔ ምንም አይደለም። በጣም ብዙ ምሰራው ስራልኝ ምንም አልሰራው ማለት ይችላል። ውስጤንም በፍቅር ሞላ ተፈደረጋ እሱም ደሞ ከማንም ከምንም በላይ ልቤ ማላ ሲሰራ ሙዱ ደስ ሲል ነበር። ትንሽም ያው ግራ ይገባል። እኔ ግራ ይገባኛል ለራሴ ሁሌ አዲስ ነገር አሁን ስትሰማ ግራ ይገባል አይደል? ከዛ ነው የምትለምደውና እኔ ራሴ ወይም ከሱ ጋር መንፈጥራቸው ነገሮች አዲስ ስለሆኑ አዲስ ነገር እስክትለምደው እንትን ይላል ትንሽ ይከብዳልና ደስም ይላል መጓጓትም አለው። እነዛ ስሜቶች አንድ ላይ ሆኖ በቃ እሚጫጫነው። ከዛ በኋላ ደግሞ ወጥቶ ያለው ብዙ መንገድ አለው ብቻ እንደ አንድ ዘፈን እንደዚህ ወጥቶ እንደምሰማው አይደለም። ስትሰራው ያለው ስሜት አለ። ከዛ ደግሞ ወጥቶ ምን ይሆን የሚያመጣው መልስ የሚለው አለ። ከዛ ሲወደድልህ ደግሞ ታገኘው ደስታ አለ። ለዛ ደግሞ ዝም ሲልብም ደግሞ
ግራም ያጋባ የሚያስደነግጥም ስሜት አለ። ሁሉንም ስሜት ያያዘ ነው። ግን ሲሰራ ደስ ሲል ነበር። ጥያቄም ነበር ለራስ። ግጥም ላይ ብዙም ሐሳቤን መግለጽ እችላለሁ፣ ለሰው ማውራት እችላለሁ። እንደዚህ እንደዚህ ነው ብዬ ገልጬ የሚሰማኝን ልነግርህ እችላለሁ። ግን እስካሁን እንደዚህ ከሚመጣልኝ ዜማ ጋር እንደዚህ ግልጽ አድርጌ ቃላቶች ጋር ማስተካከል እስካሁን አልቻልኩኝም። ግጥም ላይ አይደለም፣ ዜማ ግን ይመጣልኛል። እስካሁን የምሰራው አልበሞቼም ውስጥ ከሚኪያስ ሞገስ ጋር በምንሰራበት ጊዜ ከእሱም ጋር አብረን የሰራ ነው አለ፣ እሱ ለብቻ ይሰራው አለ፣ እኔ የሰራሁት አለ። እና ዜማ እሰራለሁ፣ ቃላት ግን መሰካካት ትንሽ መዳበር ያስፈልገኛል። ገና ነኝ በጣም። ምንም ግጥም ላይ መስራት ይችላሉ ብዬ ማውራት አልችልም። አሁን እኔ ሌላ ሰው መጥቶ እኔ ማለት የምፈልገውን ነገር ከሚልልኝ እኔ ራሴ በፈጠርኩት ዜማ ላይ ወይም ሰው ባመጣልኝ ዜማ ላይ የተረዳሁትን በቃላት ዘርዝሬ ባወጣው በጣም ደስ ይለኛል። ገባ? ግን ገና ነኝ። 30 40 50 60 70 80 90 100 30 40 50 60 70 80 90 100 ለከም ከም ከም ያልኩኝ ተስፋ ቆረጥኩኝ ገና በአንድ ስራ በሁለት ስራ ማናጀር መያዝ ሊከብድ ይችላል። ግን ምን አለ መሰላ፣ አሁን ማናጀር በሚኖርል ሰዓት ለአርቲስት የሱ ለሱ የሚከብደው ነገር ይቀልለታል። ለምሳሌ አሁን አንተ እኔን ጥያቄዎች ለመጠየቅ ወደ እኔ ጋር ስትመጣ እኔን ከምጠይቀኝ ያሉትን ሁኔታዎች እንዳለ ማናጀር ማለት አንተ መጠየቅ አንተ ጭንቅላት ውስጥ ያሉትን ጥያቄዎች እሱ በበለጠ ሁኔታ አብራርቶና ግልጽ አድርጎ ወደ አንተ ከሚመጣው አካል ጋር መወያየት የሚችል ማለት ነው። አንተን ወክሎ ግን ካንተ በተሻለ መልኩ ማውራት የሚችል ነገሮችን የሚያውቅ የሚገልጽልህ ነው። እና የኔ ማናጀር ፕሮዲውሰሪ ነው። ግን ፕሮዲውሰሪ ነው፣ ማናጀሪ ነው፣ ጓደኛዬ ነው። ዩኒቨርሲቲ ያለን ነው የተዋወቅ ነው። እና ጥሩ ጓደኛዬ ነው ለኔ። እና አሁን አብረን ባለንበት ሰዓት ስራ በምንሰራ ሰዓት ምናምን የሆነ ስራም ሲመጣልኝ በማማክረው ሰዓት ከኔ የበለጠ የተሻለ ማውራትን እሱ ላይ ያየሁበት፣ ከኔ የተሻለ ጥያቄዎች አሉት፣ ከኔ የተሻለ ለእኔ የተሻለ ነገርን ወይም ለስራችን የተሻለ ነገርን የሚያውቅበት መንገድ አለው። ስለዚህ ከኔ እሱ የሚሻል ከሆነ ይህንን ነገር ልታደርግልኝ ትችላለሁ ያልኩት ጠየቅኩት። ምንም ችግር የለውም አለኝ። በዛ ነው ስራውን አብረን የጀመርነው። ጊዜ አለኝ ደርሳለሁ፣ ሮጣለሁ፣ እሄዳለሁ፣ እደርሳለሁ፣ ሮጣለሁ፣ እለፋለሁ፣ እግራለሁ። ሁል ጊዜ የሆነ ነገር ለሰው ስታቀርብ ምግብ የሚሆን ምንም ይሁን ይጣፍጣል፣ ቆንጆ ነው ብለህ ነው አይደል? የማይሆን ነገር አታቀርብም። ሰው እንኳን ልታገኝ ስትል ደህና መስለህ ነው ማግኘት የምትፈልገው አይደለ? ስለዚህ እኛም ይዘን የቀረብነው ነገር ደህና ነው፣ ጥሩ ነው ብለን አምነን ነው ያቀረብነው። ከሰው ጋር ግን ያገኘነው መልስ ለእኔ ከጠበቅኩት በላይ ነው። የሚኪያስን አላውቅም። እኔ ግን ለእኔ በቃ በጣም ነው ደስ ያለኝ። ማለት የትም ቦታ ሲሄድ የማገኘው መልስ የማገኘው ፍቅር፣ ከፍቅር በላይ ደግሞ ምንም የለም። ፍቅር ሲሰጥህ ደስ ይላል። እና ፍቅርን ያመጣብኝ የመጀመሪያ ልቤ ማዳ ስለሆነ ለእኔ በቃ ደስተኛ ነኝ ነው የምለው። I'm feeling so crippling.
ወደፊትም ሰራው የሙዚቃ አይነቶች ወይም አልበም ውስጥ የሚካተቱት ወይም ካሁን በኋላ እንደነጠላ መልቀቃቸው ወይም እግቱ ወደፊት በሚሰራቸው ሙዚቃዎች ምን አይነት ስልትን ተከትላት መጣለች ለሚለው ስልት አንድ አይነት ስልት ቢይ የሚይዘው የለኝም። አሁን ለምሳሌ ልቤ ማላን ሰራ ከዛ በኋላ 34 ሰራ በጣም ነው የሚያያየው የነሱ እንትን። ስለዚህ አሁን በሚቀጥለው ደግሞ በሌላ ልመጣ እንችላለን። አልበም ውስጥም ብዙ አይነቶች አሉ። ልክ አሁንም ልክ እንደምቾቴ ነው ሙዚቃ እንደሚመች ከሰራው ነው ለኔ በኔ አስተሳሰብ ጥሩ ሊሆን ብዬ ማስበው እንጂ ይሄንን ነው መስራት ያለብኝ ብዬ የሚያምርብኝን አውቄ ነው በርግጥ መስራት ያለብኝ። ግን ካማረብኝ ምንም አይነት ነገር አልመርጥም። በቃ እሱን ይሄ በዚህ ስልት ደግሞ ይሄንን በእንደዚህ ዜማ በእንደዚህ አይነት ሬንጅ ይሄንን ብሰራ ብዬ ሰርቼ ራሴ ላይ አይቼው አዳምጨው ገምግሜው አስገምግሜው ከዛ በኋላ ለሰው አቀርባለሁ። እና አልመርጥም በዚህ አይነት ስልት ተጠብቁኝ ብዬ ምንም ማስተላልፈው መልእክትም የለኝም። የተለያየ ነገር ነው ሰራለሁ ብዬ ማምነው። እና እስካሁን ከሰራዋቸው ራሴ ሰራዋቸው ስራዋቸውን ስሰማቸው ምንም የተደጋገመ እንኳን ያን ያክል የሙዚቃ አይነት የለኝም። ክምክምክም ያልኩኝ ተስፋ ቆረጥኩኝ አይ ክምክምክም በየዬ ሁሉንም ጥዬ አይረታም ቢሆን ይኖራል ይኖራል ሰው መቼም ይኖራል ካለለ አሁን ገና ቢሆንም ይጎዳል ይጎዳል ሰው መቼም ይጎዳል ካለለበት። ክለብ ውስጥ በመሰራ ሰዓት እንግሊዘኛ ስለምጫወት አልበም ውስጥ እንግሊዘኛ ዘፈን ይኖራል ብዬ እንጃ አይመስልኝም። ማለት ምናልባት ሌላ ቋንቋ ሊኖር ይችላል ብዬ አስባለሁ። እስካሁን ግን እንግሊዘኛ አላሰብኩም። ከሀገራችን ቋንቋዎች ግን ተጠቅሜ ብሰራ ብዬ ማስበው አለ። ሌላ እንግሊዘኛ ሰራለሁ ብዬ አልወሰንኩኝም። ምንም ቋንቋ ሰራለሁ ብዬ አልወሰንኩኝም። ግን የሚያምርብኝ ከሆነ ሰራለሁ። እንግዲህ 30 40 50 60 70 80 90 100 አልበሜን እኔ የምፈርጀው አሁን እንደሰራኋቸው አይነት ለካንተ እንዳልከው ነጻነት ያለባቸው ብለህ እንደገለጽከው ነጻነት ያለባቸው እና የእውነት ክለኛ ስሜትን አንድ ቃልም ቢሆን ለምሳሌ ካንዱ ዘፈን አንድ ቃል ቢሆን ለሰው ትርጉም የሚሰጠው ያቺ አንድ ቃል ግን እውነትን ይዛም የምትወጣ ግልጽ የሆነ ሙዚቃዎችን ለመስራት ግልጽ ውሸት የሌለው እንደዛ ቢሆን ደስ ይለኛል። በቃ ያ ነው ሐሳቤ እየሰራ ያለሁት እሱ ነው። ከሚካኤል ጋርም ተስማምተን የምንሰራው በዚህ ነው እና ይሄንን ነጻነቴንም ደግሞ ሚካኤልም አይጋፋኝ ይስማማበታል። እሱም ያው ነው ስለማይዘፍን ስለማያወጣ ግን በሙዚቃው እሱም ይገልጻል ነጻነቱ። ሶ ሁለታችንም ይሄ ነው ሐሳባችን ነጻ ሆነን እንግዲህ ለህዝቡ ጥሩ ነገር ለማቅረብ እናስባለን። የሚገርም ነገር አልበሙ ይርቃል አይርቅም የሚለውን ለመናገር ያስፈራራኝ ልክ ልቤ ማላን ሰርቼ ቀጥሎ ምናወጣው እናቀው ነበርና ልክ 34 ወዲያ በቃ ትንሽ ቆይተን ልቤ ማላን ተሰሚነቱን ካወቀ በኋላ ወደ ልቤ ማላ ወደ 34 ስንገባ እኔ እንደፈጠንኩ ነው የታወቀኝ። እና ሰርቼ ጨርሼ ይሄንን በቃ ምናን ብዬ ግን 34 ስለቀው በአመቱን የለቀኩትና አላመንኩኝም። እንዴት እንደደረሰብኝ ራሱ ጊዜው አላቀ አልበሜን ቃል እንዳልገባ አድርጎኛል። አልበሜን አይደለም
ከ30 40 በኋላ ራሱ የምለቀው ነጠላ ዜማ በዚህ ጊዜ ውስጥ ተለቀዋል ብዬ ለማውራ እንዳላወራ አደረገኝ። ግን የምፈልገው ስራዎችን መጨረስ ፈልጋለሁ። መቸኮል አልፈልግም። ምክንያቱም ስቸኩል ጥሩ ነገር ግዜም መቸኮል ጥሩ አይደለም። ምቸኩልበት ሁኔታዎች አሉ። ግን መረጋጋትና ማዳመጥ ራሴን ሰው ማዳምጦ ጥሩ ነገርን ይዤ ለመውጣት አስባለሁ። አሁን ግን ሙሉ እንትኔ ያለው ሙሉ ሐሳቤ ያለው የሚቀጥለውን ዘፈን አሳምሮ ለማውጣት ነው። አልበም ከለቀኩኝ በኋላ ክለብ ውስጥ መስራት ማቆም አልፈልግም። ምክንያቱም ለራስህ ከጧት እስከ ማታ ልትዘፍን ትችላለህ ወይ የሆነ ቦታ ልትዘፍን ትችላለህ ከስንት ጊዜ አንዴ። ግን እኔ ከህዝቡ ጋር መገናኘት፣ ህዝቡን እያየው መስፈን እፈልጋለሁ። ያ ለእኔ ድፍረቴ ነው፣ ያበረታኛል። አንድ አይነት አይደለም። እኔ ቤቴ በሬን ዘግቼ ስዘፍንና ልክ ወጥቼ መድረክ ላይ ስዘፍን በጣም የተለያየ ነገር ነው፣ በብዙ ነገር እና ያንንም ማቆም አልፈልግም። ከዛ በፍጹም መራቅ አልፈልግም። ባይሆን አሁን ለምሳሌ 4 ጊዜ 5 ጊዜ በሳምንት 3 ጊዜ የምሰራ ከሆነ ያኔ ምናልባት አንድ ጊዜ ላረጋው ይችላል፣ ልቀንሰው ይችላል፣ 2 ጊዜ ላረጋው ይችላል ይሆናል እንጂ ማቆም ፈጽም አልፈልግም። መስራት ነው የምፈልገው፣ ማቅረብ እፈልጋለሁ። ያቀረብኩኝ ነው በቃ መቀጠል እንፈልጋለን። ለሌሎች ሙዚቀኞች ሙዚቃዎችን የማስገምገም በጣም ልምድ አለኝ። ለሙዚቀኞች ብቻ ሳይሆንም ለማንኛውም ሰው አጋጣሚውን ካገኘሁኝ አሰማለሁ። ከሁሉም ማስተያየት መቀበል ጥሩ ነው። ሙዚቃውን ስላወቀ ብቻ ሙዚቃውን የሚያቀውማ እኔ ሙዚቃውን ማቀው ከሆነ እሱ ሙዚቃውን ያውቃል። ስለዚህ እኔ እና እሱ ስለምን ማውራት እንዳለብን ሁለታችንም እናውቃለን። ስለዚህ ልክ የሆነውን ያልሆነውን እኔ እና እሱ አውርተን መግባባት እንችላለን። ለሌላ ሰው ለማያውቅ ግን ሙዚቃ ለማያውቅ ሰው እያሰማህ ነው የተለያየ ነገሮች ማግኘት የምትችለው። እንደኔ አይነት ሰው ካሰማውማ አንድ አይነት ነው የማገኘው መልስ፣ ወይም ደግሞ እቺ እንዲህ ብታደርጋት የሚል አስተያየት ይኖራል። አዎ፣ ከሁሉም ግን ሁሉንም ነው የማሰማው እንጂ መርጬ ሙዚቀኛ ብቻ አላሰማም። ሆታ ሙዚቃ ሰራ። እኔ አንደኛ እስካሁን ማለት መጀመሪያ ጊዜ ማማኔ ሊማ ጋር የተገናኘ ጊዜ ከሱ ጋር ሰራው። ከዛ በኋላ የገባውበት ስቱዲዮ አልበም ለመስራት ወስኜ ሆታ ሙዚቃ ነውና እኔ ደስተኛ ነኝ። በጣም አው ለሙዚቃ ይጨነቃል፣ ቆንጆ ጆሮ አለው እና እሱ ያስደስተኛል። ነፃ የፈለኩትን ማለት ይችላል፣ ካልሆነ ይከለክለኛል። ልክ ካልሆነ ይከለከላለሁ፣ ልክ ከሆነ ይፈቀድልኛል። እሱም ደግሞ ያልተመቸኝ ነገር ካለ ይሄ አይደለም ለዚህ አይሆንም ይሄ ይሆናል ተባብለን እርስ በርስ ተራርመን በራችን ዘክተን መጀመሪያ እኛ ተራርመን ነው ከዛ በኋላ ለእርማት እናወጣው እና እግዚአብሔር ይመስገን እስካሁን ቆንጆ ነው ይሄደልን ያለ ነው። እኔ ደስተኛ ነኝ። ወታ ሙዚቃ ቆንጆ ነው ቢሰራ። ገና ብዙ ስራ የሚጠበቅበት ቦታ ነው። ብዙ ነገር አይበታለሁ ብዬ የምጠብቀው ቦታ ነው። ጊዜአለኝ ደርሳለሁ ሮጣለሁ እሄዳለሁ ደርሳለሁ ሮጣለሁ እለፋለሁ እብራለሁ እብራለሁ። ከማን አርቲስት ጋር ወይ ከማን አርቲስት ጋር ብትሰሪ ለሚለው ሐሳብ የሚሄድብኝ ያም አርቲስት የሚሄድበት የሚያምርብን ቆንጆ የሚሆን ከሆነ አብረን ብንሰራ ከማንም ጋር ምንም አይመስለኝም፣ ደስተኛ ነኝ። አሁን ግን አሁን በዚህ ጊዜ ላይ መስራት ትፈልጋለሽ ወይ ለሚለው ጥያቄ መጀመሪያ እኔን በደንብ አስተዋውቄ ጨርሻለሁ ብዬ ስለማላስብ ራሴን መጀመሪያ ባስተዋውቅና ከዛ በኋላ ኦኬ እግቱ ይቺ ናት እሷ የምትሰራው ስራ የእሷ ድምጽ እንደዚህ ነው፣ በዚህ ከለር ለምደናታል እንደዚህ ነው ብለው ልክ እኔን ካወቁኝ በኋላ ብሰራ ደስ ይለኛል። ግን በቃ ቆንጆ ነገር ከመጣ ወደ ኋላ አልልም። ደስ ካለኝ ደስ አለኝ ነው። ልቤ ማላ ብቻን ተንብሎ ማላ በቃው ተዋላ ራሱን ብዙ አታለላ። እዚህ ስራ ውስጥ ከገባው በኋላ ከጓደኞቼ ጋር ያለኝ ነገር አንድ አይነት ነው።
ራሳችን ምክንያት የተለያየ ሰዎች ሊኖር ይችላል። በእኔ ስራ ምክንያት ግን አይደለም። በስራዬ ዙሪያ ያሉ ሰዎች ጓደኞቼ ቢሆኑ ጥሩ ነው ምናምን የሚል ከድሮ ጀምሮ ሲያዳምጡኝ ሲራዱኝ የነበሩ ሙዚቃ ውስጥ ያልነበሩ ልጆች ናቸው። አሁንም ከጎን ያሉ እንደውም ከጎን ያለ ሙዚቀኛ ሆኖ ማለት እንችላለን። ኢኪያስ ራሱ እዛ ከዩኒቨርሲቲ ጀምሮ አሁን አብረን ያለ ነው። በቃ እሱ ነው አለ ማለት እንችላለን እንጂ ጓደኞቼ ራሳቸው የድሮ ጓደኞቼ ናቸው። በቃ ባለኝ በጣም ብዙ ጓደኞች አሉኝና ባለኝ ጊዜ በቃ በተመቸኝ ጊዜ ማግኘት ከነሱ ጋር መገናኘት መደሰት ነው ስራዬ። ከአመት በኋላ ማገኘው ጓደኛ ይኖር ይችላል የሚገርም ነገር ግን ከአንድ አይነት ነው ለኔ ስሜቱ። እንደ ድሮ ሆነን እንለያያለን። እነሱም አልተቀየሩብኝም እኔም አልተቀየርኩም። እንግዲህ ተቀየርኩበት ካለ መስሎ የተሰማው አላውቅም። እኔ ግን አልተቀየርኩም እነሱም አልተቀየሩብኝም። ደስ ይላል አልፈልግም ሰው ይቅርብኝ ያንተ ብቻ ነኝ ጥብቅ እንዳትርቀኝ ልቤ ማላ ብቻን ተንብሎ ማላ። ሶሻል ሚዲያ በእኔ ስራ ላይ የሆነ ያክል አስተዋጽኦ አድርጓል ግን እንደዚህ በተጋነነ ሁኔታ ወይም ሌሎች አርቲስቶች ላይ የማየው አይነት መጋነን አይደለም ያለው ሊጋ እኔ ጋር በቃ ኖርማል አላቅም። ምናልባት በተለያዩ የቴሌቪዥን ቻናሎች የተለያዩ ቃለ ምልልስ ማድረግ ነበር ፕሮግራሞችም ላይ ተሳትፌ ነበር እና ሙዚቃውም ተለቋል መሰለኝ እና እሱ ነው በጣም እኔ በዚያ አጋጣሚ የቴሌቪዥን ጣቢያዎችን ለማመስገን ፈልጋለሁ። ሙዚቃዬን በጥሩ ሁኔታ ለቀውልኛል ህዝብ ጋር እንዲደርስ ማድርገውልኛል። ያንን ነው ያየሁት። አዎ ሶሻል ሚዲያ ረድቶኛል ግን እንደዚህ ይሄ ነው ብዬ ምገረምበት አይነት እንትን አይደለም። አስተዋጽኦ እንደማድረግ ከሄኛው የሆነ ነገር አስተዋጽኦ እንደሚያደርገው የሆነ ነገር አስተዋጽኦ በዚህ ሳይት አደረገ ብዬ ነው እንጂ ማውራት የምችለው የተለየ ነገር ለእኔ የለውም። እኔን መተው መድረክ ላይ ስጫወት ማየት ለሚፈልጉ ሰዎች አሁን በዚህ ሰዓት በሸራተን አዲስ ሐሙስ ከ2 ሰዓት እስከ 5 ሰዓት፣ ቅዳሜ ደግሞ ከ3 ተኩል እስከ 5 ተኩል፣ ረቡዕ ደግሞ በኦብሰሽን ከ5 ተኩል እስከ 7 ተኩል እንጫወታለን። ኦፊስ ባር የምንጫወተው ከዛጎል ባንዶች ጋር ሲሆን ሮብሮብ ደግሞ የምንጫወተው ከግሩቭ ቃሪያ ግሩቭ ባንድ ጋር። ከዚህ በኋላ ያለው ጉዞዬ በሙዚቃ ምን ይመስላል መሰለ በቃ ወደፊት መሄድ ነው የምፈልገው። ውስጤ ያለውን ሰውን ማስተጋባት የምፈልገው አጋጣሚዎችን ማንኛውም ነገር በሙዚቃ በዘፈን በምችለው መግለጽ ነው የምፈልገው። ያ ነው ወደፊት እርምጃዬ። በመጀመሪያ እግዚአብሔርን አመሰግናለሁ ስለ ሁሉም ነገር። በመቀጠል ቤተሰቦቼን በጣም አመስግን ፈልጋለሁ። እነሱ ባይኖሩ እኔ እዚህ ጋር አልሆንምና እነሱ በጣም አመስግን ፈልጋለሁ። በመቀጠል ጓደኞቼን በጣም አመስግን ፈልጋለሁ። ከዛ በኋላ በዚህ ሙያ ውስጥ ከመግባቴ በፊት ከገባው በኋላ ይሄ ሁሉ አሁን ያለውበት መሳካት እንዲሆንልኝ ከጎን የሚቆሙትን ሰዎች በጠቅላላ በጣም አመስግን ፈልጋለሁ። ከዛ በመቀጠል እናንተ ደግሞ እዚህ ድረስ መጣችሁ አርቲስት ቲቪን በትልቁ ማመስገን ፈልጋለሁ። ጊዜ ሰጣችሁኝ ውስጥ ያለውን እንዳወራ ስለፈቀዳችሁልኝ በጣም ነው ማመሰግነው። ከአርቲስት ቲቪ ስቱዲዮ ዲጋበዝልኝ ፈልጋው ዘፈን የራሴ የሆነውን አዲሱን 30-40 የሚለው ሙዚቃ እንድታዳምጡልኝ ጋብዣለሁ። 30 40 50 60 70 80 90 100